ሰላም ጤና ይስጥልኝ ተመልካቾቼ እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እዚህ ላይ እንደምታዩት በጣም ቆንጆ ያማረ እንጀራ ለስላሳ ወዛምና ጤነኛ የሆነ እንጀራ ነው ይዤላችሁ የመጣሁት። ይሄንን እንጀራ እስከዛሬ ከታየው ቪዲዮዎች የእንጀራ አሰራሮች በሙሉ ትንሽ ለየት ባለ መልኩ ሞክሬው ይሄን የመሰለ እንጀራ መጥቶልኛል። እንግዲህ ከመጀመሪያ እስከ መጨረሻ አሳያችኋለሁ። በተጨማሪ ደግሞ ጤፉን ከየት እንዳገኘሁት እንደዚህ ንጹህ ኦርጋኒክ ጤፍ ከየት ማግኘት እንደምንችል በውጭ ሀገር ሙሉ ኢንፎርሜሽኑንም ይዤላችሁ መጥቻለሁ። ይጠቅማችኋል ብዬ ተስፋ አደርጋለሁ። ቪዲዮውን እስከ መጨረሻ ተከታተሉት። አሁን ወደ አሰራሩ እንገባለን። እሺ የዛሬ እንጀራ ያዘጋጀሁት እኔ በዚህ ጤፍ ነው። ይሄንን ጤፍ ከፎረስት ሆል ፉድስ ነው የገዛሁት እና ይሄ ጤፍ ከኢትዮጵያ ኦርጋኒክ ጤፍ ከኢትዮጵያ አምጥተው ነው የሚሸጡት እና የዩሮፕም ይሸጣሉ። እዩና ግዙ ግን ይለጥፉበታል እላዩ ላይ ኦሪጂን ብለው ከኢትዮጵያ ከሆነ ከኢትዮጵያ ከዩሮፕ ከሆነ ደግሞ እዩ ብለው ይለጥፋሉ። እና ዌብሳይታቸውን ሊንኩን ዲስክሪፕሽን ቦክስ ላይ ኮሜንት ላይ አስቀምጥላችኋለሁ። መግዛት ለምትፈልጉ ሰዎች ገብታችሁ መግዛት ትችላላችሁ። ይቅርታ ጤፉን እስከነ ማሸጊያው ቪዲዮ ሰርች ነበር ዩቲዩብ አልወደደውም፣ ስለዚህ ሪሙቭ አድርጌዋለሁ ከይቅርታ ጋር። ደግሞ ዴሊቨሪ ዩሮፕም ዴሊቨሪ ያደርጋሉ። ግን አሁን ሁላችሁንም እንደምታውቁት በብሬግዚት ምክንያት አንዳንድ ዴሊቨሪ ተስተጓጉሏል እና ያ ሲስተካከል ዴሊቨሪ ያደርጋሉ ብዬ አምናለሁ። ዋጋው ደግሞ 5 ኪሎ እና ከዛ በላይ ስትገዙ ዴሊቨሪ ፍሪ ነው። ዋጋውም እየቀነሰ ይመጣል እና ገብታችሁ አይታችሁ የሚስማማችሁን መግዛት ትችላላችሁ። እንደገና ደግሞ ብዙ ጊዜ ውጪ ስንኖር ጥሩ ጤፍ አናገኝም ምናምን ይቀላቅሉበታል፣ ብዙ ሩመር አለ ብቻ እና ያንን አቮይድ ለማድረግ እኔ ጤነኛነቱን አረጋግጬ ለመጋገር ጥሬውን ገዝቼ እቤቴ ነው የምፈጨው። መፍጫ ከሌላችሁ ግን ዱቄቱን ግዙ። እኔ እስካሁን እንደሞከርኩት እንግዲህ ጤፋቸው ቆንጆ ነው፣ ንጹህ ነው እና ሊንኩን አረግላችኋለሁ ዲስክሪፕሽን ቦክስ ላይ ገብታችሁ ማዘዝ ትችላላችሁ። እንግዲህ ዛሬ ትንሽ ለየት ባለ መልኩ የማዘጋጀው እኔ ጤፉን አምሰዋለሁ ለ3-5 ደቂቃ እሳቱን በጣም ቀንሼ ሳይፈጭ ማለት ነው አምሰዋለሁ። ይሄን ማደርገው ለምንድን ነው? ጤፉ እንደዚህ ትንሽ ሲታመስ ፍሌቨሩን ያወጣዋል እና በደንብ ሽታው ምንም ቆንጆ ነው የሚሆነው እና የግድ ማመስ የለባችሁም። ዱቄቱን ራሱ ትንሽ ለብ ማድረግ ትችላላችሁ ኦቨን ውስጥም እና እኔ እንደዛ አድርጌ ከዛ እዚህ ጋር ስታዩት እንፋሎቱ በጣም ወጥቷል። አሮ አይደለም ግን ዝም ብሎ ነው እንደዛ ያደርጋል። አዶ ነው አይ እርጥብ ሆኖ ሊሆን ይችላል። እና እንደዚህ በደንብ እስኪቀዘቅዝ ሰፌድ ላይ እንደዚህ ዘረጋውና ከቀዘቀዘ በኋላ እፈጨዋለሁ። የበፊት የእንጀራ ቪዲዮ ላይ ደግሞ በኪኖዋና ጤፍ የሰራሁት እንጀራ አለና ኪኖዋ ከየት ታገኛለሽ ያላችሁ ብዙ ልጆች ጠይቃችሁኛልና ይሄ ፎረስት ሆል ፉድስ ኪኖዋም ኦትስ ፍላወር በጣም ብዙ አይነት ግሬኖችም ዱቄቶችም ይሸጣሉና ገብታችሁ ብቻ እዩት ዌብሳይታቸውን። ግን አድቫይስ ማረጋችሁ መጀመሪያ 1 ኪሎ ግዙ፣ የኔን ቃል ብቻ ላለመውሰድ ማለት ነውና 1 ኪሎ ገዝታችሁ ሞክሩት። ከዛ ስትወዱት ደግሞ 5ም 10ም 25ም ይሸጣሉ። ዋጋ እየቀነሰ የሚመጣው ወደ ላይ በሄዳችሁ ቁጥርና እንደዛ አርጋችሁ መግዛት ትችላላችሁና መሞከር ትችላላችሁ። ከዛ ጤፉን እንደዚህ አድርጌ እንፈዋለሁ። መጀመሪያ ለጊዜው እኔ አሁን በ1 ኪሎ ነው ማሳያችሁ እና እርሾ ግማሽ ሊትር ነው ያደረኩበት። እርሾውን ከፍሪጅ አውጥታችሁ አጨምሩ። በፊት ነግሬያችኋለሁ። እደጃ ቆዩት መጀመሪያ ለበለዚያ አያቦካላችሁም ቶሎ እና እንደዚህ ለብ ያለ ውሃ እያደረግን በደንብ እናሸዋለን። የዛሬ እንጀራ እንግዲህ ከመጀመሪያ እስከ መጨረሻ ምንም አይነት ማሽን ሳልጠቀም በእጄ ነው ማሳያችሁ። ያው ብዙ ሰው ማሽኑም ስለሌለው ምጣዱም ስለሌለው ለሁላችሁም እንዲስማማ ማለት ነው ለሁሉም ቀላል በሆነ መንገድ ለማሳየት እንደዛ አድርጌያለሁ። እንደዚህ በደንብ ካሻችሁት በኋላ ወደ 1 ሊትር ምናምን የሚሆን እቃችሁ ትልቅ ከሆነ በዛ አርጋችሁ ውሃ ከላይ አድርጉበትና ከዛ ከድናችሁ በጣም ቀዝቃዛ ባልሆነ ቦታ ላይ ሩም ቴምፕሬቸር ለ2 ሌሊት ማሳደር።
2 ቀን ካደረ በኋላ እንደዚህ በደንብ ቦክቱ ውሃው ከላይ ጠሏል። እንግዲህ ብዙ ጊዜ ደግሞ ሌላው የሚባለው ነገር ምንድነው ውጭ ሀገር የሚገዛው ጤፍ ውሃው ለምንድነው የሚጠቁረው ከላይ የሚጠላው ምናምን የሚባል ነገር አለ። ቱ ቢ ኦነስት እኔ ችግሩ ለምን እንደሆነ አላቅም፣ ግን ይሄኛው እንደ ኢትዮጵያ ውሃው ጥቁር አይደለም፣ እንዳያችሁት አልጠቆረም። እና ከዛ ሊጡን እንደዚህ አማስለን ትንሽ ለብ ያለ ውሃ 1-2 ኩባያ አድርገን ትንሽ እናቀጥነዋለን፣ አብሲትም ለመስራት እንዲያመቸን በጣምም አይቅጠን። ከዛ ውሃ እናፈላና 400 ሚሊ ሊትር ከግማሽ ሊትር ትንሽ አነስ ያለ ማለት ነው አርጋችሁ 1 ኩባያ ከሊጡ ወስደን ከራሱ ሊጥ ማለት ነው፣ አዲስ አይደለም፣ ያለ ማቋረጥ እና ማስለዋለን እንዳይጓጉል። እና እኔ እንደ ሁሉ ጊዜው አብሲት ለ1 ደቂቃ ነው ማቆየው ማንተከተከው። ከ1 ደቂቃ በኋላ እሳቱን አጥፍተን እናወርደውና ውሃ እንደዚህ ከላይ ቀዝቃዛ ውሃ እናርከፈክፍበታለን፣ ስልባቦት ነገር እንዳይሰራ። ከዛ ቶሎ እንዲቀዘቅዝልን ከፈለግን ከቸኮልን እንደዚህ ሳህን ላይ ቀዝቃዛ ውሃ አድርገን እናቆየዋለን። እንደዚህ ከቀዘቀዘ በኋላ ከሊጣችን ጋር እናደባልቀውና በደንብ እናዋህደዋለን። ከዛ ውሃ ትንሽ ለብ ያለ አሁንም በጣም ቀዝቃዛ እናድርግ፣ ክረምት ስለሆነ ውሃ አድርገን በምንፈልገው መጠን እናቀጥነዋለን። በጣም ባይቀጥን ይመረጣል። እንጀራ ቆንጆ አይወጣም ብዙ ጊዜ ሲቀጥን በጣም። እና እንደዚህ አድርገን አቅጥነን ዳርዳሩን ጠራርገን ውሃ ከላይ ማድረግ አልወድም እኔ ኩፍ እስኪል ድረስ። እና እንደዚህ ከድነን ለ5 ሰዓት እናስቀምጠዋለን። እና ከ5 ሰዓት በኋላ እንደዚህ ኩፍ ሲል ቼክ ማድረግ ነው። የግድ 5 ሰዓት መሆን የለበትም። እያያችሁት ብቻ ኩፍ ሲል እንደዚህ ለመጋገር ሬዲ ነው ማለት ነው። እና ኩፍ ብሎ ደግሞ ከወጣለት አንዳንድ ጊዜ እንደዚህ በብልም ላይ ያወጣ ይችላልና ውሃ ያቀራል፣ ግን ስቲል ይሰራልና ሞክሩት። ግን በጣም ቀዝቃዛ ቦታ አታድርጉት ኩፍ እንዲል። እና እንደዚህ አድርጌ ይሄ አረፋውን ገለጥ አድርጋችሁ እስከ አረፋው ሲጋገር እንጀራ ቆንጆ አይወጣም። እንደዚህ አድርገን አሁን በመጥበሻ ነው ማሳያችሁ ዛሬ። ከመጀመሪያ እስከ መጨረሻ ነግሬያችኋለሁ። ምንም አይነት ማሽን አልጠቀምም። እና ምጣዱን እሳቱን በደንብ እስከ መጨረሻ ከፍ አድርጉት። እና ብዙ ጊዜ በመጥበሻ የሚጋገር እንጀራ እንደዚህ አይኑ በጣም የሚያምረው በጋዝ ስትጋግሩት ነው። እና ምድጃችሁ ጋዝ ቢሆን ይመረጣል። እንደገና ደግሞ በደንብ ይስማ ምጣዱ ምንድነው መጥበሻው። ሊጡን ካዞር ነው በኋላ ከ15 እስከ 20 ሰከንድ በቂ ነው ለመብሰል። ከዛ በላይ ማቆየት ጀርባው ሊቃጠልም ይችላል ይደርቃልምና እንደዛ እናቆየው በጣም። እና እንግዲህ እንደዚህ እንደምታዩት በጣም ቆንጆ ሆኖ ነው ይወጣልኝ። እኔ በዚህ መንገድ ሰርቼው ይሄ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። ይሄንን ጤፍ ደግሞ ማግኘት ለማትችሉ ሰዎች ያለ ጤፍ የሰራሁት ብዙ አይነት እንጀራ አለ። ቻናሌ ውስጥ ገብታችሁ መመልከት ትችላላችሁ። አሁንም ደግሞ አንዳንድ ሰዎች እምቢ ሊላችሁ ይችላሉ። ሁሉም ሰው እንጀራ ዝም ብሎ አይወጣለትም እና ዩሮፕ የሚበቅለውን ጤፍ የምትጠቀሙ ሰዎች አብሲቱን ትንሽ አሳንሱት። አብሲት አይችልም ብዙ ጊዜ ዩሮፕ የሚበቅለው ጤፍ እና እንደዛ እምቢ ካላችሁ ወይ አሳንሱት ወይ ደግሞ ማታ ላይ አድርጋችሁ በጣም ማታ ላይ አድርጋችሁ አብሲቱን ጠዋት መጋገር እና ውሃ ቢያቀርም አቅሮ ቢያድርም ምንም ችግር የለውም እና ይሰራል። እኔ ብዙ ጊዜ ሞክሬዋለሁ። በእንደዛ አይነት መልክ አድርጋችሁ መጋገር ትችላላችሁ። እንግዲህ ይሄ እንጀራ እኔ በጣም ነው የወደድኩት። እንደዚህ ጀርባውም ቆንጆ ነው። በኋላም በደንብ አሳያችኋለሁ። ሌላው ደግሞ ማስጠንቀቅ የምፈልገው ነገር እኔ ቤት ስለፈጫውት ነው መሰለኝና ሊጡ ላይ እንደዚህ ጥቁር የተንሳፈፈ ነገር ይታያል እና እንደዛ ከሆነባችሁ ገለባው ነው ቤት ስለፈጨና ዶንወሪ ለማለት ነው። እንጀራው እንግዲህ ይኸው ይሄንን ይመስላል። በጣም አይኑ፣ ወዙ፣ ለስላሴው፣ ጣዕሙ፣ ሁሉ ነገሩ በጣም ቆንጆ እንጀራ ነው ይወጣልኝ። እኔ እንግዲህ እናንተ ሞክሩትና
ተስፋ አደርጋለሁ ቆንጆ እንደሚወጣላችሁ። በጣም ለስላሳ እንጀራ ነው። እንደገና አሁን ደግሞ የዚህ ቪዲዮ መጨረሻ ላይ ከዚህ በፊት እንደማደርገው እንጀራ ምንም ሳይበላሽ ብዙ ጊዜ ለማቆየት እኔ ቫኪዩም ሲለር ነው የምጠቀመው። እንዴት እንደምጠቀም እዚህ ጋር አሳያችኋለሁ። ግን ስለዚህ ማሽን ሙሉ ቪዲዮ የሰራሁት የተለያዩ ምግቦች እንዴት ማሸግ እንደምንችል፣ ስጋ፣ ወጥ፣ ብዙ ነገር ማሸግ እንደምንችል ሙሉን የሰራሁት ቪዲዮ አለ። ማየት ከፈለጋችሁ ቻናሌ ውስጥ ገብታችሁ ሊንክም ማስቀምጥላችኋለሁ እዚህ ቪዲዮ ስር ዲስክሪፕሽን ቦክስ ላይ ገብታችሁ ሙሉን ቪዲዮ ማየት ትችላላችሁ። እንግዲህ እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። ከወደዳችሁት ቪዲዮውን ላይክ አድርጉ፣ ኮሜንት እና ሼር ማድረግ የምትችሉ ሰዎች ደግሞ ሼር አድርጉ። እስካሁንም ለተባበራችሁን ሰዎች፣ ለምታበረታቱኝ፣ ሼር ለምታረጉልኝ በሙሉ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ